ከየካቲት 32012 ዓ.ም በኋላ አዲስ የፖለቲካ ፓርቲ እንዲሁም ግንባርና ቅንጅት በመፍጠር በ2012 ምርጫ ለመወዳደር የሚመጡ ፓርቲዎችን እንደማያስተናግድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል ቦርዱ እንደሚለው እንደ አዲስ ለምዝገባ የሚመጡ ማመልከቻዎች በተለመደው አግባብ የሚስተናገዱ ቢሆንም አሁን ካለው የአሰራር ሂደትና ከሚወሰደው ጊዜ አንጻር ግን በመጪው ሀገራዊ ምርጫ ላይ መሳተፍ የማይችሉ መሆኑን አመላክቷል በሌላ በኩል ቦርዱ በቀድሞ ህግ መሰረት ተመዝግቦ የሚገኙ ፖለቲካ ፓርቲዎች በአዲሱ ህግ የተቀ ቀመጠውን መስፈርታ ሟልተው እንዲያጠናቅቁ የእያንዳንዱን ፓርቲ ሰነድ በመገምገም ላይ እንደሆነም የ የኢትዮጵያ ብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች ምዝገባ አዋጅና መመሪያ መሰረት የአገር አቀፍና የክልል ፓርቲዎች እስከ መጋቢት 3 2012 ዓ ም ድረስ ማሟላት የሚገባቸውን በሙሉ እንዲያም አሉ ማሳሰቡ ይታወሳል ዜናው የፍሳ ደሳሌ ነው ኢትዮጵያ መንግስት የሀገሪቱን በአባይ ውሃ ላይ የመጠቀም መብትን የሚነካ ማንኛውንም ስምምነት እንደማይቀበል በድጋሚ በአሜሪካ የኢትዮጵያ አምባሳደር ገልጸዋል ሰሞኑን በሚደረገው የዋሽንግተን የህዳሴ ግድብ ድርድር ላይ ኢትዮጵያ እንደማትሳተፍ ከተገለጸ በኋላ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ ይህንኑ በማህበራዊ ትስስር ገጻቸው ጽፈዋል ቀደም ብሎ የኢትዮጵያ የውሃ መስኖና ኤነርጂ ሚኒስቴር ግድቡ ዙሪያ በሀገር ውስጥ የሚደረገውን ንግግር ባለማጠናቀቁ በአሁኑ ዋሽንግተን ስብሰባ ላይ ኢትዮጵያ እንደማትሳተፍ ገልጾ ነበር ይህንንም ለሚመለከታቸው የአሜሪካ ባለስልጣናት መግለጹን አስታውቋል ይሁንና ለአሁኑ ዋሽንግተን ስብሰባ የሱዳንና ግብጽ ባለስልጣናት ወደ ስፍራው ማቅናታቸው ቧል የኢትዮጵያ አቋም እንደታወቀም የግብጽ ባለስልጣናት አሜሪካና የአለም ባንክ በሚያሸማግሉበት ስብሰባ የሚሳተፉ መሆኑን ባወጡት መግለጫ አስታውቀዋል ግብጽ እንደምትለው የራሱ አቋም ስላላት ነው በትጥናጥል በስብሰባ የምትሳተፈው አህራም ኦንላይን የጠቀሳቸው የግብጽ ባለስልጣናት አገራቸው የመጨረሻው ስምምነት ደረስ ግብጽ የራሷን ሚና ትጫወታለች አንድ የሱዳን የመስኖ ጉዳዮች ሚኒስትር አሉት እንደተባለው ደግሞ ሶስቱ ተደራዳሪዎች አሜሪካ ረቀቀችሁ የተባለው የመጨረሻ የትብብር ሰነድ ደርሷቸዋል